የካቲት 8 2011 ዓ.ም ጠና ስሊ እንደምላቸዋል 6 ሰዓት ሆኗል። የኢትዮጵያ ቴሌቪዥን ነው። አራት ማዕዘን ጀምሯል። ከዜናዎቹ ጋር አንተነ ደግፌ ነኝ። አበይት ነጥቦቹን አስቀድማለሁ። በደቡብ ክልል የሚገኘው የጨንቻ ማረሚያ ቤት በታራሚዎች ላይ ምንም አይነት የሰብአዊ መብት ጥሰት እንደማይፈጽምና ይህም ለሌሎች ማረሚያ ቤቶች ተሞክሮ እንደሚሆን ተገለጸ። አራተኛው የህዝብና ቤት ቆጠራ ከአሁን በፊት በተካሄዱ ቆጠራዎች የታዩ ክፍተቶችን ሳይደገሙ በጥንቃቄ ሊካሄድ እንደሚገባ የአማራ ብሔራዊ ንቅናቄ አብን አሳሰበ። በገጠራማ የናይጄሪያ ክፍል የሚገኙ ነዋሪዎች ጥቅማቸውን የሚያስከብርላቸው እጩ ለመምረጥ መዘጋጀታቸውን ገለጹ። አብራችሁን ቆዩ። በደቡብ ክልል የሚገኘው የጨንቻ ማረሚያ ቤት ታራሚዎች ላይ ምንም አይነት የሰብአዊ መብት ጥሰት እንደማይፈጽም የጨንቻ ታራሚዎች ገለጸ። የማረሚያ ቤቱ የሰብአዊ መብት አያያዝ ለሌሎች ማረሚያ ቤት ተሞክሮ የሚሰጥ ነው ተብሏል። አቤል ሙልጌታ ተጨማሪ አለ። ከተመሰረተ ረጅም ዓመታትን ያስቆጠረው በደቡብ ክልል የሚገኘው የጨንቻ ማረሚያ ቤት ታራሚዎችን በአግባቡ በመያዝና በማነጽ አርአያ ከሆኑ ማረሚያ ቤቶች አንዱ መሆኑ ይነገርለታል። በዚህ ማረሚያ ቤት ውስጥ ያሉ ታራሚዎች እንደሚናገሩት ምንም አይነት የሰብአዊ መብት ጥሰት በማረሚያ ቤቱ አይፈጸምም። እዚህ ማረሚያ ቤት ምንም ታራሚ ላይ ጉዳት የሚያደርስና ምንም ችግር የሚፈጥር ሰው የለም። እንደገና ደግሞ ሁሉም ሰው ወደ የስራው በስራ እንዲቀይር እንደገና ታርሞ ታንጦ ነገው ላይ ወጥቶ ህብረተሰቡ ጋር ተቀላቅሎ ሰው እንዲሆን የሚፈልግ ብቻ ነው እዚህ ያለው። እንደ እናትና እንደ አባት ነው ይሄ ጨንቻ ማረሚያ ተቋም ታራሚዎችን የያዙት። ምንም አይነት ድብደባም የለም፣ ሰብአዊ መብት ጥሰትም የለም። ያው ያለውን ነገር ከኛ ጋር ተባብረው እንደ እናትና እንደ አባት ያዩናል። ወንጀል ሰርተው ወደ ማረሚያ ተቋማችን የሚመጡ ታራሚዎች የህግ በላይነትን ለአክብሮ ነው የሚመጡትና እዚህ ከገቡ በኋላ መቅጣት ሳይሆን አርመን አንጸን አምራች ዜጋ አድርጎ ማውጣት ከእያንዳንዱ ኢትዮጵያዊ ዜጋ የሚጠበቅ በመሆኑ ኃላፊነታችን መወጣት የሚገባን ለታራሚው መልካም ነገር በማድረግ ነው ማረም የምንችለው። ከዚህ አንጻር ሁሉም እኔም ሆንኩ ከእኔ በታች ያለው ፈጻሚውም አመራሩም ይህንን ህልና በመቀበሉ መልካምነት ማድረግ ከፈጣሪ የሚያስገኝ ነገር መኖሩን አውቀን ይህን ስራ እየሰራን እንገኛለን። በጨንቻ ማረሚያ ታራሚዎች የተለያዩ ስራዎችን በመስራት ራሳቸውንና ማረሚያ ቤቱን በገንዘብ ይደግፋሉ። በማረሚያ ቤቱ ታራሚዎች የእንጨት ስራና የሽመና ስራ በዋናነት የሚሰሩት ናቸው። እጥፈትዬ ጋባ ሰርቼ እሸጣለሁ። ቁጨት አለ ለግል ማለት ከዛ ከገባ ሰራለሁ። እና በተረፈ ውጪ ልጆች አሉ፣ ለልጆች ልካለሁ ብር፣ ልጆችን አስተምራለሁ እዚህ ሆኜ። ከዛ የተረፈውን 100-200 ባንክ ጥላለሁ። 1-4000 ያለኝ ባንክ አሁን ልኔ። ብዙ ለውጥ ነው ያገኘው እዚህ ማረሚያ ቤት። ብዙ ለውጥ እኔ ብቻ አይደለም ያገኘው። አሁን ይሄ ስራ እኔ ብቻ አይደለም ያሉ ብዙ ልጆች አሉ። ከኔ ጋር እስከ 300 በላይ ናቸው። እኔ አሁን አናጥነት ሞያም አለኝ፣ ሽመና ስራም አለኝ። የተወሰነ ነገሮችም ጋቢ ነጠላም ጋዝቼም ይቸራችራለሁ፣ ይሰራለሁ፣ ከዛች ይተዳደራሉ ማለት ነው። በጨንቻ ማረሚያ ታራሚዎች የተለያዩ የሙያ ስልጠናዎችን ያገኛሉ። የቀለም ትምህርትም በማረሚያ ቤቱ እስከ 8ኛ ድረስ ይሰጣል። በቀጣይ የሁለተኛ ደረጃ ትምህርት ቤትን ለመክፈት እቅድም ተይዟል። ሀይ ስኩል ለመክፈት ሩጫ ላይ ነው ያለ ነው። 2012 ሀይ ስኩል ለመክፈት የበጀት እጥረቱ ቢስተካከልልን፣ ሁለተኛ ደግሞ የውሃ ችግር ነው ትልቁ። በቃ ለታራሚ ውሃ ችግር አለ። ይሄ ብታረምልን ትልቅ ስራ እንሰራለን ብለን ነው የምናስበው። የፌዴራልና የክልል ማረሚያ ቤት አመራሮች በሰብአዊ መብት አያያዝ በሞዴልነት የተመረጠውን የጨንቻ ማረሚያ ቤትን ጎብኝተዋል። አራተኛው የህዝብና ቤት ቆጠራ ከአሁን በፊት በተካሄዱ ቆጠራዎች የታዩ ክፍተቶች ሳይደገሙ በጥንቃቄ ሊካሄድ እንደሚገባ የአማራ ብሔራዊ ንቅናቄ አብን አሳሰበም። ባለፉት ቆጠራዎች ከ2.5 ሚሊዮን የሚበልጥ የአማራ ህዝብ የገባበት አለመታወቁን መንግስት በአገሪቱ ፓርላማ አስታውቆ ነበር ያሉት የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ መጪው ቆጠራ በትክክል ሊካሄድ እንደሚገባና ህዝቡ ማንነቱን በውል አሳውቆ በአማራነቱ እንዲቆጠር ብለዋል። ንቅናቄው መጪውን የህዝብና ቤት ቆጠራ አስመልክቶ ጥናታዊ የውይይት መድረክ እያካሄደ ነው። ውይይቱን እየተከታተለ የሚገኘው ባልደረባችን አላዛር ተረፈ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። አላዛር እንዴት ውለሃል? እስቲ የአማራ ብሔራዊ ንቅናቄ አብን በጥናታዊ የውይይቱ መድረክ ላይ ዘንድሮ በሚካሄደው የዚህ አራተኛው ዙር የህዝብና ቤት ቆጠራ ላይ
ያነሳቸው ዋና ዋና ነጥቦችና ሊተኮርባቸው ሊታረሙ ይገባቸዋል ያላቸው ነጥቦች ምንድን ናቸው? አመሰግናለሁ አንተነህ። እንደምን አልክ በያለው ተመልካቾችም እንደምን አላችሁ? እንግዲህ ዛሬ በተለይ በመጋቢት ወር መጨረሻ የሚካሄደውን አራተኛውን የህዝብና የቤቶች ቆጠራን በተመለከተ የአማራ ብሔራዊ ንቅናቄ ጥናታዊ የውይይት መድረክን በማካሄድ ላይ ነው የሚገኘው። ምናልባት በውይይት መድረኩ መክፈቻ ላይ የአማራ ህዝብ ቁጥር እንዲቀንስ በተለያዩ አጋጣሚዎች ሲሰሩ የነበሩ እንደዚሁም ደግሞ የቆጠራ ውጤቶችን በሚጠበቀውና ትክክል በሆነ መንገድ ያለመግለጽ ሁኔታዎች እንደነበሩ ነው የተገለጸው። የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ መድረኩን በንግግር ሲከፍቱ ያስቀመጡትም አንድ ነገር ነበረ። በተለይም ባለፉት ዓመታት ከናወኑ ከነበሩ በተለይ በ1999 እና ከዛም በፊት በነበሩት የህዝብና ቤቶች ቆጠራ ሂደቶች ላይ የተለያዩ እንደዚሁ በተለይም የአማራን ቁጥር ሊያሳነሱ የሚችሉ ነገሮች ተግባራትም እንደነበሩ ገልጿል። ከዛ ባሻገር ግን ለፓርላማ ጭምር በተለይም 2.4 ሚሊዮን እስከ 2.5 ሚሊዮን የሚጠጋ የአማራ ህዝብ እንግዲህ ያለበት የደረሰበት አይታወቅም በሚል መረጃዎች ቀርበው እንደነበር እንደዚሁ ጠቅሰዋል። ከዛ ባሻገር ግን አሁን ባለው የፈርቲሊቲ ወይም ደግሞ የውልደት ምጣኔ ቢሰላ ይህ ቁጥር ወደ 6 ሚሊዮን ገደማ ሊጠጋ እንደሚችል ነው የተናገሩት። ታዲያ ከዚህ ጋር በተያያዘ መጪው አራተኛው የህዝብና ቤቶች ቆጠራ በጥንቃቄ ሊሰራ እንደሚገባ፣ ትክክለኛ መረጃም እንደዚሁ ለህዝቡ ይፋ ሊደረግና ትክክለኛ መረጃም ሊያዝ እንደሚገባ ነው የተናገሩት። ከዚሁ ጋር በተያያዘ ታዲያ በተለይም የውልደት ምጣኔ መጠንን በተመለከተ የሚያሳዩ ጥናቶች ቀርበዋል። ከዛ ውጭ የህዝብ ቆጠራ ከህግ አንጻር በምን አይነት መልኩ ሊቃኝ እንደሚችል የሚያሳዩ ጥናቶችም ቀርበዋል። በተለይም በቀረበው ጥናታዊ ጽሁፍ ከዚህ ከውልደት ምጣኔ ጋር በተያያዘ ለምን የአማራ ህዝብ የደረሰበት ሳይታወቅ ቀረ? ለምን ቁጥሩ ውስጥ በየጊዜ ሊቀንስ ቻለ? ወይም ደግሞ ባለበት ለምን ሊቆይ ቻለ? የሚል ጥናታዊ ጽሁፍ ቀርቦ ነበረ። አማራ እንግዲህ የተለየ የገጠመው ችግር የለም። በኑሮ ደረጃም ቢሆን ዝቅተኛ የሚባል ነው። በትምህርት ደረጃም የተለየ ነገር ከሌሎቹ የሚስተዋል የለም በክልሉ። ከዛ ባሻገር አዛውንቶችን በመንከባከብ የተለየ ነገርን በመስጠትም ቢሆን በቤተሰብ ምጣኔ አገልግሎት ጭምር በአማራ ክልል ላይ የተለየ ነገር የለም። ይሄ ደግሞ የፈርቲሊቲ ወይም ደግሞ የውልደት ምጣኔውን ከፍ የሚያደርግ ነው። ነገር ግን ባለበት እንዲቆይ ከዛም ውጭ እንዲቀንስ የተደረገበት ምክንያት አሳሳቢ ነው የሚል ሀሳብ ቀርቧል። ምናልባትም ከአሁን በፊት በተለየ መልኩ በአማራ ክልል ላይ የገጠሙት ተፈጥሯዊ ችግሮች የሉም፣ ጦርነት የለም። ከዛ ባሻገር በኤችአይቪና በሌሎችም በሽታዎች መልኩ እንደውም አማራ ያለበት ደረጃ በዝቅተኛ ደረጃ ላይ የሚጠቀስ ነው ከሌሎቹ አንጻር ሲታይ። ስለዚህ ለምን ቁጥሩ ሊያሽቆለቁል ቻል የሚል ሀሳብም ቀርቦ ነበር። ዞሮ ዞሮ ግን መረጃዎች ሲሰበሰቡ ከዛ በኋላ ተጠናቅረውም በሚቀርቡበት ጊዜ የመረጃ መፋለስ ችግር ወይም ደግሞ ትክክለኛውን መረጃ ሪፖርት ያለማድረግ ነገር እንዳለ መጨረሻ ላይ ከተሰበሰበ በኋላ ማለት ነው እንደዛ እንደሆነም ተነግሯል። ይህን ችግር ታዲያ መቅረፍ ይገባል ተብሏል። አሁንም ስጋት አለኝ ሲል አብን ታዲያ የተቋሙን ሪፎርም አለመደረግ በተለይ እንደ ምርጫ ቦርድና እንደ ሌሎችም ሀገሪቱ ባሏት ዲሞክራሲያዊ ተቋማት ሌሎችም ተቋማት ሁሉ ሪፎርም አለመከናወኑ ከአሁን በፊት ምርጫ በሚከናወንበት ጊዜ ተግባሩን ሲያከናውኑ የነበሩ ሙያተኞችና እንደዚሁም ደግሞ ቴክኒሽያኖች መኖራቸው እዛ አካባቢ ጥርጣሬ ከፍ እንዲል አድርጓል ብሏል። ስለሆነም ታዲያ የኮሚሽኑ በተለይም የህዝብ ቆጠራ እንደዚሁም የህዝብና ቤቶች ቆጠራ ኮሚሽን አባላት ጥንቃቄ ሊያደርጉ እንደሚገባ ተናግሯል። ከዛ ባሻገርም ቢሆን ምሁራን ህብረተሰቡን ሊደግፉ እንደሚገባ ህብረተሰቡን ቢሆን በተለይም በአማራነቱ በግልጽ በማሳወቅ ሊቆጠር እንደሚገባ ነው የተናገረው። ዞሮ ዞሮ ግን የዲሞግራፊክ ለውጥ መምጣቱ በሀገሪቱ እንደዚሁም በክልሉ ህዝብ በአማራ ህዝብ ላይ በአጠቃላይ ተጽዕኖ ሊኖረው እንደሚችል እንደዚሁ ሊታወቅ እንደሚገባ ነው ያሳስበው። የመጨረሻው ማደማደሚያ ግን አራተኛው የህዝብና ቤቶች ቆጠራ በጥንቃቄ እንደዚሁም ትክክለኛ በሆነ መረጃ ላይ ባለሙያዎችም ትክክለኛውን ኦሪንቴሽን አግኝተው ሊካሄድ እንደሚገባ ነው የተገለጸው። አንተና አመሰግናለሁ። አላዛላር እስከ መረጃ በመቀለ ከተማ የከተማዎች ፎረም ከተከበረ በኋላ ባሉት ዓመታት በከተማው ፈጣን ለውጥ መመዝገቡን የከተማው አስተዳደር አስታወቀ። በርካታ ዜጎቹ አሁንም እድሉን እየጠበቁ ቢሆንም በስራ እድል ፈጠራ የተገኘ ለውጥ ነዋሪዎችን ተጠቃሚ እያደረገ ነው። ሙልጌታ ተስፋይ ዝርዝር አለው። ወጣት አስፋ በረህ በመቀለ ከተማ አስፋ ቴክኖስታይል ሞዶፊክ የተባለ የብረታ ብረት ማምረቻ ተቋም ባለቤት ነው። ከሁለት ዓመታት በፊት ይሰራበት ከነበረው የኪራይ ቦታ ወጥቶ በከተማው አስተዳደር በተሰጠው ሼድ ውስጥ ከመኪና ጋር የተያዙ የተለያዩ እቃዎችን ያመርታል። በ30 ሺህ ብር መነሻ ካፒታል ተነስቶ አሁን ላይ ከ3 ሚሊዮን ብር በላይ ካፒታል አቅም ፈጥሯል። ከ20 በላይ ሰራተኞች አሉኝ። እዚህ እየሰራን ያለነው የፎርቶ መጋላና የሞዶፊክ ስራዎችን ነው። ይህ ስራ ከውጭ የሚመጣውን እያስቀረን እዚህ እያመረትን ለአፍሪካ ሀገራት የምናከፋፍልበትን እድል የሚፈጥር ነው።
የድርጅቱ ራዕይ ይላል አሰፋ ከውጭ የሚገቡትን የብረታ ብረት ቃዎች ሙሉ በሙሉ በሀገር ውስጥ መተካትና እስከ መኪና ማምረት የሚያስችል ግዙፍ ፋብሪካ መገንባት ነው። መቀሌ አሁን በጥሩ የእድገት ለውጥ ላይ ትገኛለች። ብዙ ሰው በስራ ላይ ነው። አሁን እዚህ ያሉትን የሰራተኞች ቁጥር ለማሳደግ ነው ጥረት እያደረኩ የሚገኘው። መንግስት እያደረገልን ያለው ድጋፍም ጥሩ ነው። ተጋግዘንም ቢሆን ጥሩ ለውጥ ልናመጣለን ብያስባለሁ። እንደ ወጣት አሰፋ በከተማው በመሰልና ሌሎች ዘርፎች የተሰማሩ በርካታ ወጣቶችና ማህበራት ያሉ ሲሆን መሰል ተቋማት ከተማዋ ከጊዜ ወደ ጊዜ እያሳየች ያለችውን እድገት ማሳያ መሆናቸውን የከተማዋ አስተዳደር ገልጿል። ከተማዋ እድገት አንደኛው የህዝብ ቁጥር መጨመር ነው። ሁለተኛው በከተማዋ ያለው ኢንፍራስትራክቸር ነው። ስለዚህ በርከት ያለ በተለይ በማኒፋክቸሪንግ ስፔሻሊ ደግሞ በቴክስታይል በብረታ ብረት ስራ አሁን ደግሞ በሪል ስቴትም ጭምር ወደ ከተማችን ሰፊ የኢንቨስትመንት ጥያቄ አለ። መቀሌ እንደ ከተማ ፈጣን የሆነ እድገት እያሳየች የመጣች ከተማ ነች እና ከጊዜ ወደ ጊዜ በጣም ፈጣን የሆነ እድገት እያመጣች ያለች ነው። በተለይ ደግሞ በኮንስትራክሽን ዘርፉ በማንፋክቸሪንግም ራሱ አሁን በከተማችን ሰፋፊ የሆኑ ኢንዱስትሪዎች ያሉባት ከተማ ነች ማለት ነው። እና በዚህ ህዝቡም ራሱ ከነዚህ ሰፋፊ ኢንዱስትሪዎችና ከሚገነባው የኮንስትራክሽን ስራዎችም ተጠቃሚ የሆነ ያለበት ሁኔታ ነው የምናየው ማለት ነው። በ2004 ዓ.ም በመቀለ ከተማ የተከበረው የከተሞች ፎረም ለከተማው ልምድ በመለዋወጥ የንግድ መነቃቃትን በመፍጠርና ተሞክሮዎችን በመቀመር ረገድ ምቹ እድል ፈጥሮ ማለፉን ተገልጿል። በእኛ ከተማ ውስጥ ያልነበሩ ግን በሌሎች ከተሞች ሲሰራበት የነበረው የተለያዩ የፈጠራ ስራዎች፣ የተለያዩ የከተማ ጽዳትና የከተማ አያያዝ በአጠቃላይ ብዙ ትምህርት ወስደን በከተማውም አሁን የምናየው ያለን ፈጣን እድገትና በከተማ ውስጥ አሁን ጥሩ የሆነ የጽዳት እንቅስቃሴ የታየው ከዛ በኋላ ነው እና ከከተሞች ፎረም ብዙ ትምህርት የተገኘበት ነበረ ማለት ይቻላል። ባለፉት ወራት ከ850 በላይ የውጭና የሀገር ውስጥ ባለሀብቶች የኢንቨስትመንት ፍቃድ መጠየቃቸውና ከግማሽ ሚሊዮን በላይ ለሚሆኑ ነዋሪዋ ምቹና ተስማሚ አካባቢ ለመፍጠር እየተሰራ እንደሚገኝ የከተማው አስተዳደር አስታውቋል። ለኢቲቪ ዜና ሙልጌታ ተስፋይ መቀለም። የኢሳት ጋዜጠኞች ዛሬ አዲስ አበባ ገቡ። ቦሌ ዓለም አቀፍ አየር መንገድ ሲደርሱ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳና ሌሎች የመንግስት አመራሮች አቀባበል አድርገውላቸዋል። ላለፉት 8 ዓመታት በውጭ ሀገር ሆነው ላደረጉት አስተዋጽኦ አድናቂዎቻቸው ደማቅ አቀባበል አድርገውላቸዋል። ጋዜጠኛ ሲሳይ አጌና የተደረገላቸው አቀባበል እንዳስደሰተው ገልጸውም በሀገሪቱ የተገኘውን ለውጥ ቀጣይነት ለማረጋገጥ ጠንክረን እንሰራለን ብለዋል። ኢትዮጵያ ውስጥ በአጭር ጊዜ ውስጥ በተለወጠው ነገር እጅግ በጣም ደስተኛ ነን። ይሄ ነገር ተጠናክሮ እንዲቀጥል፣ በሌላም በኩል ጫፍና ጫፍ የወጡ ኃይሎች ይህን ሂደት እንዳይቀለብሱ፣ ስልጣን ላይ ያሉትም ወገኖች ደግሞ ስልጣን እየለመዱ ሲመጡ ደግሞ ወደ አምባገነንነትም እንዳይሄዱ የሚዲያ ኃላፊነት በጣም አስፈላጊ ስለሆነ ኢሳት ኢትዮጵያዊነትን፣ ዴሞክራሲ፣ አንድነትና እኩልነት የሚለውን መርህ አሁንም ይዞ ይቀጥላል። በኢትዮጵያ ሕዝቦች መቻቻልና አንድነቱን ለማጠናከር የተገኘውንም ተስፋ ሰጪ ለውጥ ከዳር ለማድረስ የኢሳት ጋዜጠኞች እንደሚሰሩ ጋዜጠኛ አበበ ገላው ተናግሯል። ሕዝባችን ወደ እርቅ፣ ወደ አንድነት፣ ወደ መቻቻል የሚሄድበት አቅጣጫ ወሳኝ እንደሆነ እናምናለን። ለዚህም ሁላችንም የበኩላችን አስተዋጽኦ እንደምናደርግ በራሴም ስም ትግል አጋሮቼም ስም መናገር እችላለሁ። ዛሬ በኢትዮጵያ ውስጥ የመጣው ለውጥ በትክክልም ተስፋ ሰጪ ነው። ተስፋ ሰጪም ሆኖ የተዘጉ በሮች ሁሉ ተከፍተው ነው እኛም ወደ ሀገራችን መግባት የቻልነው እንጂ ብዙዎቻችን ኢትዮጵያን ደግመን መርገጥ የምንችልበት ጊዜ ይመጣል ብለን እንዳናስብ ተገደን ነበር። ሪፖርተራችን አቤል ሙልጌታ እንደዘገበው በአቀባበሉ የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳ ጋዜጠኞቹ ለሀገራዊ አንድነት ጠንክረው እንደሚሰሩ ሙሉ እምነት እንዳላቸው ተናግረዋል። ሁሉም ነገር በመቻቻልና በይቅርታ ነው ኢትዮጵያ ውስጥ የሚኖረው እና ይሄን ፍልስፍና የበለጠ ጎል አድርጋችሁ ሁሉም ኢትዮጵያውያን እስካሁን ለተፈጠረው ነገር፣ አሁንም እየተፈጠረ ላለው ነገር በይቅርታና በመቻቻል አሁንም ኢትዮጵያ የዜጎች መኖሪያ ብቻ ሳይሆን ማደጊያ መበልጸጊያ እንድትሆን ዲያስፖራ ሳንሆን ዲያስፖራ የሚኖርበት ዲያስፖራ ከዚህ ወደዛ የሚሄድበት
አገር እንድትሆን የእናንተ ስራ አሁንም በስፋት መቀጠል አለበት ብያምናለሁ። ይሄን እንደምትሰሩ እምነታችን ነው። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ደንብ ቁጥር 155 ህዝባር 2000 አንቀጽ 37 ከህገ መንግስቱ ጋር የሚቃረም መሆኑ ተገለጸ። የህገ መንግስት ጉዳዮች አጣሪ ጉባኤ ባካሄደው ስብሰባ ከቀረቡ ለሰባት የህገ መንግስት ትርጉም ጥያቄዎች መካከል የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ደንብ ቁጥር 155 ህዝባር 2000 ከህገ መንግስቱ ጋር የሚቃረን ሆኖ ስላገኘው የውሳኔ ሀሳብ ለፌዴሬሽን ምክር ቤት እንዲላክ ወስነዋል። ጉባኤው ጉዳዩ መርምሮ ውሳኔ ሀሳቡን ሊያሳልፍ የቻለው የሲቪል ሰርቪስ ሚኒስቴር አስተዳደር ፍርድ ቤት ለጉባኤው የላከውን የህገ መንግስት ትርጉም ጥያቄ መነሻ በማድረግ ገቢዎችና ጉምሩክ ባለስልጣን በስሩ ሰራተኛ በነበሩ አንድ ግለሰብ ላይ በዲሲፕሊን ጥፋተኝነትን የስራ ስንብት ቅጣት በመወሰኑ ነው። በባለስልጣኑ የሰራተኛ አስተዳደር የሚኒስትሮች ምክር ቤት ደንብ ቁጥር 155 ህዝባር 2000 አንቀጽ 37 ከህገ መንግስቱ አንቀጽ 37 ንዑስ ቁጥር 1 ጋር የሚጋጭ ስለሆነ ለፌዴሬሽን ምክር ቤት የህገ መንግስት ትርጉም ያስፈልገዋል የሚል የውሳኔ ሀሳብ አቅርበዋል። መረጃውን የላከልን የህገ መንግስት ጉዳዮች አጣሪ ጉባኤ ጽህፈት ቤት ነው። በህገ ወጥ መንገድ እየተደረገ ያለው የስደት ጉዞ አሁንም የዜጎችን ህይወት እየቀጠፈ መሆኑ ተገለጸ። ዜጎች በህጋዊ መንገድ እንዲሄዱ ማበረታታት ከሁሉም ህብረተሰብ ክፍል የሚጠበቅ እንደሆነም ተጠቁመዋል። ቶማስ ኃይሉ ተጨማሪ አለ። ስደትና የስደት ህይወት ዛሬም ለዜጎች ፈተና ሆኗል። የህልም አለምን መናፈቅ የበዛበት ይህ ጉዞ ለቀናት ያለ ምግብ መቆየትና አስቸጋሪ ድንበሮችን ማለፍ፣ መደፈር፣ ሞትና እንዲሁም እንግልት መገለጫ ባህሪያቱ ናቸው። የማይጨበጥ ህልም የሰነቁ ዜጎች እንደምንም የባህርና የየብስ ሲሳይ ከመሆን ቢተርፉም መዳረሻዎቻቸው አልጋ በአልጋ ላይሆኑም ይችላሉ። አሰናልዬ የስድስት ልጆች አባት ነው። የቤተሰቡን ኑሮ ለማሻሻል ከበረሃ ሀሩርና ቁር ተርፎ ደቡብ አፍሪካ ቢገባም ሌላ ችግር አካሉን አሳጣው። ወንድሜ ነው፣ በኩላሊት በኩል ነው የተመታው። አሁን እግሩ ግራ እግር ምንም አይሰራም እና እኔ ነኝ እየረዳው ያለሁትም። የኢትዮጵያን ኑሮ አሻሽዬ ለመኖር በዚህ ሀገር ላይ ሰው መጥቶ እንደተለወጠ እኔም ሰርቼ ተለውጬ ይኖራለሁ፣ ራሴ ተለውጬ አገሬንም ይለውጣለሁ የሚል በዛ ተስፋ ነው። ሰው የሚሰራው ሱቅ ነው። በዛ ሱቅ ላይ እየሰራው እያለው የዚህ ሀገር ሌቦች ያው ሽጉጥ ይዘው መጥቶ ባላወቅኩት ሀሳብ ባላወቅኩት ድንገት ቀን መጥቶ መጀመሪያ ማስፈራሪያ ወደ ሌላ በኩል ላይ ለማስፈራራት ተኮሱ። በዛ ደግሞ እኔ ደንግጬ ወደ ሌላ ሩም ለማለፍ ሲሞክር ኩላሊቴ ላይ በግራ በኩል መጡ። የሀሰን አልይ ገጠመኝ የሌሎችም ነው። ሀብትና ንብረታቸውን ሸጠው በህገ ወጥ ደላሎች የንግድ ሰንሰለት ውስጥ አልፈው ከቀበሌ እስከ አፍሪካ መዳረሻዎቻቸው የሚገጥማቸው ፈተና የትየለሌ ነው። አስረኛ ክፍል ማለት ነው እየተማርኩ ነበር። ያ ትምህርትም እንግዲህ እየተማርኩ ሀሳቢ ወደዚህ ሆነ። ወደዚህ ሲሆን ቤተሰቦቼን ጠየቅኩኝ፣ እንዲህ በማለት ቤተሰቦቼ ብር መሬትም ቤትንም የግድ ከየትም ከየትም ሰብስበው ማለት ነው እኔ ወደዚህ እንደምመጣ አመቻችተው በደላላ ሁኔታ እኔ በደላላ በዛው ጨረሱ። በጣም የሚያሳዝን ሁኔታ ነው። መንገዱ በጣም እንደተባለ አይደለም። ውሃም አለ፣ ሁሉ ነገር አለ። በቃ አውሬ ምናምን ሁሉ ነገር አለ። ከዛ ሁሉ ውሃ ውስጥ የነበርኩት ጊዜ በጣም የሚያሳዝኑት ወደ ሰባት ቀናት ሰባት ማታ እንደዛ ማለት ነው፣ ቀንና ማታ ማለት ነው። በሌላ በኩል አካላዊ ጉዳትና የስነ ልቦና ጫና በስደተኞቹ ህይወት ውስጥ ሌላው ፈተና ነው። ወደኋላ ዞር ብለህ ምን ነው እዛው እንደፈለገ በሆንኩ የምትልባቸው ሁኔታዎች ናቸው ያሉት እና በጣም ራስህን ትረግማለህ፣ ትጠላለህ። እንደገና የሀገርህ ነገር ያሳዝናል። ለምን እንደዚህ እንሆናለን እኛ ኢትዮጵያኖች ብለህ ዙሪያውን ነው የምትጨነቀው። ከጀልባ ከወረድን በኋላ አንድ መኖሪያ አንድ ቤት ውስጥ እንድናረፍ ተደረገ። እዛ ቤት ውስጥ ተኝተን አብዛኛውን ጊዜ ጀልባ ላይ ስትሄድ ለረጅም ጊዜ ስትጓዝ ያው ጀልባው ስለሚንዣዣው ያ መንፈስ እላሂ ላይ ይቀረጻል። የስደት አስከፊነት እየታወቀ የበረሃ ሲሳይ ለመሆን እያደር ቁጥሩ እየጨመረ ያለውን ስደተኛ ዜጋ አሁንም ለማስተማርና ቁጥሩን ለመቀነስ ከፍተኛ ርብርብ እንደሚጠይቅም ተገልጿል። ሙያዊ ድጋፍ በመስጠት እንዴት ነው ልንረዳቸው የምንችለው የሚለውን ነገር እያየንና እያሰብንበት እንደዚሁም ሞዳሊቲ እየቀረጽን ያለበት ሁኔታ ነው ያለው እና ይሄ ህብረተሰብ ነው ብዬ አይደለም፣ በየደረጃው ሁሉም ሴት፣ ወንድ፣ ወጣት
የሃይማኖት አባት ሁሉንም ሁሉም ሰው መታገል አለበት። ዜጎቻችን መብትና ጥቅም በማስከበር ዙሪያ ላይ የተለያዩ ችግሮች በሚያጋጥሙበት ጊዜም በዚሁ በአደረጃጀቱ አማካኝነት ችግሮችን ለመፍታት በሚንቀሳቀስበት መንገድ የተጠናከረ ስራ በአገሪቱ ደረጃም በታችኛው በመንደር ደረጃም ስራዎችን መስራት ያስፈልጋል። ኢትዮጵያውያን ወደ ተለያዩ የዓለም ሀገራት የሚያርጉት ህገወጥ ጉዞ ህጋዊ መልክ በማስያዝ የድረስ ያለውን ኪሳራ ኮዱ መቀነስ ይቻላል። ተመልካቾች የዚህ ዜና የዘጋቢ ሙሉ ዘጋቢ ፊልሙን ዛሬም ሽት ከሶሳ ዜና በኋላ የምናቀርብ ይሆናል። እንድትከታተሉን ከወዲሁን ጋብዛለን። የአርማውር ሃንሰን ምርምር ኢንስቲትዩት በ18ኛው የቶሮጎዳል የሽልማት ስነ ስርዓት ለሶስት ወጣት ተመራማሪዎች ሽልማት አበረከተም። የጤና ሚኒስትሩ ዶክተር አሚር አማን ለተሸላሚዎቹ ያካሄዷቸው የምርምር ስራዎች የማህበረሰቡን ችግር የሚፈቱ በመሆናቸው ወደ ተግባር እንዲቀየሩ በጋራ እንደሚሰራ ተናግረዋል። እዚህ ሀገር የሚሰሩ ሪሰርቾች ጠረጴዛ ላይ የሚቀመጡ ሳይሆኑ በተግባር ህብረተሰቡ የሚጠቅሙ እንዲሆኑ በዚህ አጋጣሚ አደራ ማለት እፈልጋለሁ። የዚህ አህሪ እነዚሁም ሌሎች ሪሰርች ተቋማት አግዘው እኛም እንደ ጤና ሚኒስቴር ደግፈን ወደ ተግባር ምናወር ይሆናል። ወጣት ተመራማሪዎቹ በወባ በደም ግፊትና በአባላዘር በሽታ ዙሪያ ጥናት ያካሄዱ ናቸው። ይህም መከላከል ላይ ለሚያተኩረው የጤና ፖሊሲ ተጨማሪ አቅም እንደሚፈጥርም ተሸላሚዎቹ ተናግረዋል። ዛሬ የተሸለምኩበት ስራ ለማስተርስ ትምህርት የመመረቂያ ጽሁፍ የሰራሁት ጥናት ነው። እና የሰራሁት ጥናት በማይክሮ ኒውትሪየንቶች ላይ ነው። ማለት ፎከሳችንን በሶዲየምና ፖታሽየም ንጥረ ነገሮች ላይ አድርገን ነው የሰራ ነው። አብዛኛው 98% የዓለም ጤና ድርጅት ከሚገምተው በላይ የጨው መጠን እየተመገብን ያለ ነው። በሌላው ሳይድ ደግሞ ምንድነው ፖታሽየም የደም ግፊትን ይቀንሳል እየተባለ ነው ያለ ነው። እኛ ግን ከሚመከረው በታች ነው እየተመገብን ያለ ነው። ኦልሞስት 100% ነው ያገኘሁት። ሙሉ ሰው ከሚገምተው በታች ፖታሽየም እየተመገበ ነው ያለው። ስለዚህ ፋይናሊ ምንድነው ራሳችንን ለደም ግፊት በሽታ እያጋለጠን ያለ ነው ማለት ነው። በኢሚኖሎጂ የማስተርስ ትምህርቴን እየተከታተልኩ ስለነበረ የመመረቂያ ጽሁፌን ስሰራ ካላዛር የሚባል በሽታን ለመመርመር የሚያገለግል ዳይሬክት አጉልትሬሽን ቴስት የሚባል አንቲጂን በማዘጋጀት እሱን ከአሁን ሀገር ላይ እየተጠቀምንበት ካለውና ከሱ ጋር ተመሳሳይ ሆኖ ግን ከአገር ውጭ ከሚመረተው ጋር በመገምገም ያለውን ውጤት ነው የሰራሁት ማለት ነው። ይሄ ካላዛር ወይም ቪዚራል ሊሽማንያሲስ በጊዜው መታከም ካልቻለ በጣም ገዳይና ከባድ በሽታ ነው። ጥናቱን ያካሄድኩት በወባ ነው። ሽልማቱን በማግኘት እጅግ በጣም ደስ ብሎኛል። ለወደፊት ያው በጥናቱ ዘርፍ ቀጥላለሁ ብዬ ተስፋ አደርጋለሁ። ነገሮች ከተመቻቹ እንዲመቻቹም ያው ሞር ጥረት አደርጋለሁ። በራሴም ከራሴ የሚደረጉ ነገሮችን በጥናቱ ዘርፍ ለመቀጠል አሰባለሁ። በአገር አቀፍ ደረጃ የተጀመረው ሪፎርም ወደ ክልሎችም በበቂ ደረጃ እንዲወርድ አረና ትግራይ ለዲሞክራሲ ለሉዓላዊነት ፓርቲ ገለጸ። ባለፉት ሁለት ቀናት አረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ ማዕከላዊ ኮሚቴ ባካሄደው መደበኛ ስብሰባ ያወጣውን የአቋም መግለጫ አስመልክቶ የፓርቲው የህዝብ ግንኙነት ኃላፊ አቶ አንዶም ገብረስላሴ አመራሮች ከሰጡት መግለጫ በአገሪቱ የተፈጠረው ለውጥ እንደ አንድ እርምጃ በመውሰድ ማዕከላዊ ኮሚቴውን አድንቆታል። እንደ ጥሩ ጅምሮች ብለን የምንወስዳቸው የፖለቲካ እስረኞች መፍታት፣ የፖለቲካ ፓርቲዎች ከውጭ እንዲገቡ መፍቀድ፣ እንደ የሽብር አዋጅ የመሰሉ የመሳሰሉ ህገ መንግስትን ጥሰው የተቋቋሙ አዋጆችን ማፍረስ፣ እንዲሁም የሚዲያ ነጻነት የማስፋት ጥረቶች ሊበረታቱ ይገባል ብለን ወስደናል። ይሄ ግን አንድ ችግሩ በፌዴራል ደረጃ ብቻ መቆም ነው። አሁን እነዚህ ለውጦች ወደ ትግራይ ለምሳሌ ስንወስድ የሉም። የፖለቲካ እስረኞች አሉ፣ እስካሁን የአረናና የደምህት አልተፈቱም። ይህም መፈታት አለባቸው የሚል እምነት አለን። በምርጫ ቦርድም በሌሎች ተቋማት ያለው የለውጥ እንቅስቃሴም ወደ ክልሎች አልወረደም። ስለዚህ ይሄ ነገር መውረድ አለበት ብለን እናምናለን። ማዕከላዊ ኮሚቴው ከተመለከታቸው ሌሎች አጀንዳዎች መካከል የወሰን አስተዳደርና የማንነት አጣሪ ኮሚሽን ጉዳይ ሲሆን ኮሚሽኑ ህገ መንግስታዊ ስርዓትን የሚጻረር በመሆኑ ማዕከላዊ ኮሚቴው ተቃውሞታል ብለዋል አቶ አንዶም ገብረስላሴ። የወሰንና የማንነት ኮሚሽን የወጣው አዋጅ ነው። ይሄ አዋጅ ህገ መንግስታዊ ጥሰት ያለበት ነው። የኃላፊነት የፌዴሬሽን ምክር ቤት ኃላፊነት ነው
የዚህ ጉዳይ የሚመለከተው ስኖ ህገ መንግስቱ ካልፈረሰ በስተቀር ይሄ ጉዳይ የፌዴሬሽን ምክር ቤት ስልጣን ነው። የጠቅላይ ሚኒስትሩ ይሄ ኮሚሽን የመቋቋም ስልጣን የለውም። ስለዚህ ይሄ ህገ መንግስታዊ ነው ብለን ተቃውሞ በትግራይ ዋና ዋና ከተሞች ስርዓት አልበኝነት እየተንሰራፋ በመምጣቱ ዜጎች የጥቃቱ ሰለባ መሆን ጠቅሰው የክልሉ መንግስት በዚህ ጉዳይ በትኩረት ሊሰራበት ይገባል ብለዋል። ማህበራዊ ቀውስ ተያይዞ ዘረፋና ሃንግ በተለያዩ ከተሞች የትግራይ ከተሞች አሉ። ይሄ አደገኛ እንቅስቃሴ ነው፣ አደገኛ ምልክት ነው። ቀጣይ ስርዓት አልበኝነት ሊያስከትል የሚችል ወደ ከፋ ችግር ሊዳርግ ስለሚችል መንግስት ትኩረት አድርጎ ወጣቶች ስራ ያጡ ወጣቶች የተፈናቀሉ ወጣቶች ስራ የማግኘትና የማቋቋም ተግባር መስራት እንዳለበትም አይተን እንደ ሪፖርተራችን ገብረ እግዚአብሔር ያሉ ዘገባ አረና ትግራይ በፕሮግራምና በሬቱ ዓለም አንድ ከሆነ ፓርቲዎች ጋር ጥምረት ፈጥሮ በጋራ ለመስራት አቅዶ እየሰራ መሆኑን ገልጸዋል። በተለያዩ አካባቢዎች የተቃጠሉ የእምነት ተቋማትን ሙስሊሙና ክርስቲያኑ በጋራ እየሰሩ ባሉበትና የሃይማኖት ሰላማዊነትን ለመቻቻልና በመተሳሰብ በተግባር እያሳየ ባለበት ወቅት ድርጊቱን የትኛውንም ሃይማኖት የማይወክልና ተቀባይነት የሌለው መሆኑን ተቀዳሚ ሙፍቲ ሐጂ ዑመር ድሪስ ገለጹ። ሃይማኖቱን ተገን በማድረግ በህዝብ መካከል አለመግባባትን ለመፍጠር ከሞከሩ ግለሰቦች ህዝቡ መቆጠብ እንዳለበትም ተናግረዋል። ቤተክርስቲያን የጸሎት ቦታ ነው። መስጊድ የጸሎት የዒባዳ ቦታ ነው። መስጊድን ማቃጠል ቤተክርስቲያንን ማቃጠል ምን ይባላል? ምን አይነት ሰው ነው ይሄን ሊገብር ይሄን ሊሰራ የሚችለው? ሃይማኖት ያለው ሰው ነው ወይም ሃይማኖታዊ ቢስ ነው? ሃይማኖት ያከባብራል እንጂ አናቁልም፣ እንዲደማሙ አያደርግም፣ እንዲጋደሉ አያደርግም። ይሄ ከነፍስያ ተሸይጣን የፈለቀ መሆኑን አውቀን ወይም ከስልጣን ጥምና ተጠቅም ጋር የተያዘ መሆኑን አውቀን እንዲህ ያለውን ሸይጣን እያስራ ሙስሊሙ ወደኋላ ጥሎ ለአንድነት እንዲያስብ ሰላሙን እንዲያስከብር ከወንድሞቹ ጋር በሰላም እንዲኖር አደራዬን ለማስተላለፍ እፈልጋለሁ። ሪፖርተራችን ከወሰን ብርሃኑ እንደዘገበው ችግሮችን በመነጋገርና በሰከነ መንገድ ለመፍታት መሞከር የትኛውንም እምነት መሰረት በመሆኑ ሁሉም ለመወያየት ቦታ መስጠት እንዳለበትም አሳስበዋል። መመካከር ታለ፣ መተባበር ታለ፣ መሰማማት ታለ ችግር የለም። የሰው ልጅ ደግሞ ሁልጊዜ አይኖርም። አመጠኛውም ይሸነፋል፣ ወንበዴውም ይደክማል፣ ይታመማል፣ ይሞታል፣ ደካማውም ይጠነክራል። ይህ ዓለም ለጥፋት እንጂ ለመኖር ስላልተዘጋጀ እንደዚህ ያለውን ተግባራት ማቆም አለብን። መስጊድ ሊቃጠል አይገባም። ቤተክርስቲያን ሊቃጠል አይገባም። ክርስቲያንን ማስከፋት አይገባም። ሙስሊሞችን ማስከፋት አይገባም። የሰው ልጅ ሊሰድብ፣ ሊያወግዝ፣ ሊጠራ፣ ሊያየማ፣ ሊገል እኛ በሃይማኖታችን የለም። የተወገዘ የተጠላ ነው። የተቀናጀ የተፋሰስ ልማት ስራ ምርትና ምርታማነትን በመጨመር ተጠቃሚ እያደረጋቸው መሆኑን በደቡብ ወሎ ዞን ሰንደር ዞን የደራ ወረዳ አርሶ አደሮች ተናገሩ። በክልሉ በዚህ ዓመት ብቻ ከ44 ሺህ ሄክታር በላይ መሬት በተለያዩ የአፈርና የውሃ ጥበቃ ስራዎች መሸፈኑን የክልሉ ግብርና ቢሮ አስታውቋል። ይህን ዋጋቸው ተጨማሪ ያለው በአማራ ክልል የተቀናጀ የተፋሰስ ልማት ላለፉት 8 ዓመታት በተከታታይ ሲከናወን ቆይቷል። በዚህ ዓመትም ጥር 1 ቀን የጀመረው የተፈጥሮ ሀብት ልማትና ጥበቃ ስራ በክልሉ ከተለዩ ከ23000 በላይ ተፋሰሶች ውስጥ ከ18000 በላይ በሚሆኑት ተፋሰሶች በተጠናከረ ሁኔታ ቀጥሏል። የደቡብ ጎንደር ዞን ደራ ወረዳ አርሶ አደሮችም የማሳቸውን አፈር ከመሸርሸር ለማዳን በጋራ ተሰባስበው ክትር እየሰሩ ነው። የተፈጥሮ ሀብት ስራ የመኖር ያለመኖር ጉዳይ ስለሆነ በዚህ ላይ እየተግባባነ በጋራ ነው የምንሰራው። ሁሉም ሰው ተማምኖ አፈራችን ወደ ሌላ ቦታ እንዳትሄድብን ያው በጋራ ነው የምንሰራው። ሴቱም ወንዱም እየተመካከርን
ያው ቦታችን የኛ ቦታ አስከሆነ ድረስ አፈራችን ለመጠበቅ መሬታችን ለመጠበቅ በጋራ እየተያየ ነው። ባለፉት አመታት በተሰሩ የተፈጥሮ ሀብት ልማት ስራዎች ከዚህ በፊት የተራቆቱ አካባቢዎች ማገገም በመቻላቸው በቦታው ላይ አትክልትና ፍራፍሬ በማልማት ተጠቃሚ መሆን መጀመራቸውንም አርሶ አደሮቹ ይናገራሉ። ያው እርከን በመስራት ላይ ያው ማንጎችን፣ ጌሾችን እንደዚህ ያው በሚያቀርም የመንግስ በማልማማያ በሚገድፈን የተራቆቱ መሬቶችንን ያው ዛሬ አልምተን በደንብ እየተጠቀምን ነው ያለ። አይ ዛሬ አሁን ያው ጌሾም ቡናም እየለቀምን ነው፣ ጌሾም እየለቀምን ነው፣ ማንጎም ደግሞ እንደዚህ አባ እየጀመረልን በጣም እየተጠቀምን ነው። በጣም የተገዳጠመ መሬት ነበር፣ አሁን በጣም ጥቅም ላይ ይዋልን በደንብ እየተጠቀምን ነው ያለን። የደቡብ ጎንደር ዞን ደራ ወረዳ ግብርና ጽህፈት ቤት ኃላፊ አቶ ጀማል ኡመር በወረዳው በዚህ ዓመትም የተፋሰስ ልማት ስራው በተጠናከረ ሁኔታ እየተካሄደ ስለመሆኑ ያነሳሉ። አጠቃላይ በዚህ ዓመት የማሳ ላይ እርከንና የጋራ ላይ እርከን ወደ 5700 ሄክታር የሚሆን እንሸፍናለን ብለን በቅድ ይዘናል። ከዚህ አኳያ ባለፉት ቀናት ኦልሞስት ወደ 1250 ሄክታር የሚሆን የማሳ ላይ እርከንና የጋራ ላይ እርከን እንዲሁም ሌሎች የውሃ ማቀቢያ ስትራክቸሮችን የሰራንበት ሁኔታ ነው ያለ። ጥሩ ነው። ምናልባት ባስቀመጥ ነው የጊዜ ሰሌዳ መሰረት ምንጨርስበት ቁመና ላይ ነው ያለን፣ የተሻለ ነው። በቀጣይም የአርሶ አደሩ ጉልበትና ጊዜ የፈሰሰባቸው ቦታዎች ገቢ በማመንጨት አርሶ አደሩን ተጠቃሚ እንዲያደርጉ በትኩረት እንደሚሰራም ኃላፊው ገልጸዋል። ኢኮኖሚ ሊያስገኝ በሚችል መንገድ የተሸጋገሩ ተፋሰሶች አሉ፣ በዚያው ልክ ደግሞ ችግር ያለባቸውም ተፋሰሶች አሉ። ስለዚህ ከቀጣይ አኳያኛ የምንሰራው ዘላቂነታቸው እንዲረጋገጥ ምርትና ምርታማነት እንዲጨምር ለማድረግ ሌሎች የተቀናጁ ስራዎችንም አብሮ እያቀናጀን የመስራት ስራ ነው ትኩረት እየሰጠን ያለን። አጠቃላይ ከምንሰራው ስራ አኳያ ተወስዶ ሲታይ ደግሞ አሁንም ገና በጣም በርካታ ያልሰራናቸው ስራዎች አሉ። በአማራ ክልል በዚህ ዓመት ከ327 ሺህ በላይ ሄክታር መሬት በተፈጥሮ ሀብት ጥበቃ ስራ ለመሸፈን የታቀደ ሲሆን እስካሁንም ከ44 ሺህ ሄክታር በላይ መሬት መሸፈን ተችሏል። ለኢቲቪ ይህነው ዋጋቸው ከባህር ዳር። ከወራት በፊት በደቡብ ክልል ማረቆና መስቃን አዋሳኝ ወረዳዎች በሚኖሩ ህዝቦች መካከል በተፈጠረው ግጭት የተፈናቀሉ ግለሰቦች አሁንም በመጠለያ ጣቢያ ውስጥ ይገኛሉ። ተፈናቃዮቹ በመንግስትና በህብረተሰብ ትብብር ድጋፍ እየተደረገላቸው ቢሆንም የመልሶ ማቋቋም ስራው ግን ስለመዘገየቱ ይናገራሉ። ተስፋዬ ጫኔ ተጨማሪ አለው። በመካከላቸው ያለው የጋራ አብሮነትና የደም ትስስር የሁለቱን ህዝቦች ልዩነት ለመለየት እስከሚያስቸግር ድረስ ዘመናትን በጋራ አልፈው ዛሬ ላይ ደርሰዋል። ባለፈው መስከረም ወር የተፈጠረው አንድ አጋጣሚ ግን በመስቃንና ማረቆ ህዝቦች ዘንድ ካለው የአብሮነት እሴት በተቃራኒ በነዋሪዎቹ መካከል ግጭትን ፈጥሮ ስጋትን አስፍኗል። ያለመግባባቱ ደግሞ 32 ሺዎችን አፈናቅሎ ዛሬም ድረስ ያለ ረፍት ይሰሩ የነበሩ እጆች የሰው እጅ ጠባቂ ሆነ ይገኛሉ። ይሄ ግቢ ከገባን 5 ወር ነው። በከፊሉ ትንሽ ትንሽም ልብስ አላጣንም፣ በአቅሙ ያህል ምግብም አላጣንም። ግን ራሳችን ሰርተን መብላት የሚያክል ነገር የለም። ከአምስት ወራት በፊት በመስቃንና ማረቆ ወረዳዎች መካከል በተነሳ ግጭት ምክንያት የበርካቶች ህይወት ማለፉ ይታወሳል። ከዚህ ግጭት የተረፉት ደግሞ ወደዚህ አካባቢ ተፈናቅለው ኑሯቸውን በመጠለያ አድርገዋል። እነዚህ ግለሰቦች ታዲያ አሁን ላይ ድጋፍ እየተደረገላቸው ቢሆንም ዘላቂ መፍትሄን ግን ይሻሉ። ቦታችን እንግባ፣ ይኸው ሰርተን የምንበላ የነበር ሰው ይኸው ታስረናል። እስር ቤት ነው ያለ ነው፣ ማረማ ነው ሲ ያለንበት። የዚህ መፍትሄያችን ይፈልግልን መንግስት ነው። ቀያችን ተመልሰን ተከብሮልን ቦታችን ገብተን አርሰን እንደፊቱም ሰርተን ብንበላ ይሻለናል። እኛ የመንግስት እጅ እስከ መቼ እናያለን? ከ540 በላይ አባወራዎች በጉራጌ ዞን አስተዳደር በኩል የስድስት ወራት የቤት ኪራይ ተከፍሎላቸው መስቃን ወረዳ ኢንሴኖ ከተማ ውስጥ ይገኛሉ። የተፈናቃዮችን የጉዳት መጠን የሚያጣራ ቡድን ተቋቁሞ ስራውን ስለማጠናቀቁ ነው የጉራጌ ዞን አስተዳደር የሚናገረው። ሰው መልሶ ለማቋቋም በቋሚነት ለማቋቋም ምን ያስፈልገዋል የሚል ነገር ሰው የመለየት ስራ ተለይቷል። ሁለተኛ ቤት የተቃጠለባቸውን ቤት ገምቶ የመገመት ስራ አንድ ቲም ተቋቁመዋል። 40 የሰው ኃይል ያለው የተለያየ ፕሮፌሽናል ያለው የቤት ግምት የሚገምት ሳር ቤት አለ፣ ቆርቆሮ ቤት አለ። እንደገና የጠፉ ሀብቶች አሉ፣ ከብቶች፣ የተለያዩ ለጭነት የሚገለግሉባቸው እንስሳዎች፣ መኖሪያ ቤቶቻቸው በሙሉ የሚገምት ገምቶ ለመንግስት የሚያቀርብ አንድ ቴክኒካል ቲም ተደራጅቶ ይህን ኦልሞስት እየጨረሰ ነው። ግለሰቦቹን በዘላቂነት እንዲቋቋሙ ለማድረግ የሚደረገው ጥረት ከዞኑ አቅም በላይ በመሆኑ ከክልሉ አደጋ መከላከልና ዝግጁነት ኮሚሽን ጋር በጋራ እየተሰራ ስለመሆኑም ነው የተጠቆመው። በተለይ ሀብት ንብረታቸው ወደመባቸው የሚቋቋሙበት ሀብት የመፈለግ ጉዳይ ላይ
ከክልሉ አደጋ ዝግጅነት ኮሚቴ ጋር ኮሚኒኬት ያደርግን ነው። በዞን ደረጃ ከባድ ስለሆነ ማለት ነው። ቀድሞ ለተከሰተው ግጭት ምክንያት የነበሩ ግለሰቦች አሁንም ድረስ በድርጊታቸው በመቀጠላቸው መልሶ ማቋቋሙን ፈታኝ እንዳደረገው የዞን ዋና አስተዳዳሪ ተናግረዋል። በዚህም የክልሉ ልዩ ኃይል ከመከላከያ ሰራዊት ጋር በመሆን ክትትል እያደረገ ስለመሆኑም ተጠቁሟል። በአሁኑ ወቅት በገዳይነቱ የመጀመሪያ ደረጃ የዞን የትራፊክ አደጋን ጨምሮ የተለያዩ የድንገተኛ አደጋዎች በሚከሰቱበት ወቅት ተጎጂዎች ወደ ጤና ተቋማት እስኪደርሱ ድረስ የተለያዩ የመጀመሪያ ሕክምና እርዳታ ይደረግላቸዋል። በዓለም ላይ በተለይ ያደጉ ሀገራት ዜጎቻቸውን የመጀመሪያ ሕክምና እርዳታ አሰጣጥ በትምህርት ካሪክለም ወይም በስርዓተ ትምህርት ውስጥ ጭምር በማካተት የሚያሰለጥናሉ። ይህ ደግሞ የዜጎችን አማካይ የመኖሪያ እድሜ ጣሪያ ከፍ እንዲል ያደርገዋል። በኢትዮጵያ በአንጻሩ ሰዎች የድንገተኛ አደጋ በሚደርስባቸው ወቅት ከጤና ባለሙያዎች ውጭ ህብረተሰቡ የተለያዩ ልማዳዊ እርዳታዎችን ከማድረግ አሊያም ቆሞ ከማየት ያለፈ ድጋፍ ሲያደርግ አይስተዋል። ይህን አሰራር ለመቀየር በማሰብ የጤና ጥበቃ ሚኒስቴር በተቋሙ ለሚሰሩ አሽከርካሪዎች የመጀመሪያ ህክምና እርዳታ አሰጣጥ ስልጠና ሰጥቷል። ፋሲካ ያለው በዚህ ዙሪያ አዘጋጀችው ዘገባ አለ። ጥናቶች እንደሚያሳዩት ታካሚዎች ከቤት ወደ ጤና ተቋማት እስኪደርሱ ባለው ክፍተት ውስጥ ህይወታቸውን የሚያጡ ህሙማን ቁጥር ከፍተኛውን ድርሻ ይዛል። ይህን ከፍተኛ የሞትና የጉዳት ምጣኔ ለመቀነስ ደግሞ የመጀመሪያ የህክምና እርዳታ ከፍተኛ ሚና አለው። የጤና ጥበቃ ሚኒስቴርም 60 ለሚደርሱ የተቋሙ አሽከርካሪዎች የመጀመሪያ የህክምና እርዳታ አሰጣጥ ስልጠና በመስጠት የእርዳታ መስጫ ሳጥን አስረክቧል። ሰዎችን አይተን ከማለፍ ይልቅ ትተንም ከመሄድ ይልቅ ምንድነው ጉዳቱ ከሚለው አንጻር ከመጀመሪያ በወሰድኩት ስልጠና መሰረት እርዳታውን ሰጥቼ አስፈላጊውን ነገር ትብብር አድርጌ ህይወቱን ለማዳን የጠቀመኝ ነገር ነው ብዬ ነው የማስበውና ጠቅሞኛልም። እንደዚሁ ሌሎችም ተቋማት ይህንን ተደራሽነት አድርገው ወደ ሌሎቹ መድረስ የሚችሉበትን ከኛ ሀሳቡንም ወስደው ከመስሪያ ቤቱም ሊሆን ይችላል ከጤና ባለሙያዎችም ሊሆን ይችላል ወስደው ስልጠናውን ሰጥተው ህብረተሰቡን የሚደርሱበትን አካሄድ ቢሄዱበት የሚል ሀሳብ ነን ያለ። ሰዎች በተለያዩ አጋጣሚዎች ተጎድተው ሲገኙ ከስራቸው ባህሪ አንጻር ቀድመው ለሚገኙት አሽከርካሪዎች ይህ ስልጠና መሰጠቱ የሚደርሰውን ጉዳት ለመቀነስ እንደሚያስችልም ይታመናል። በዓለም ላይ እንደ ኩባ ያሉ በኢኮኖሚ ማዕቀብ ውስጥ የሚገኙ ሀገራት እንኳ በጤናው ዘርፍ ካደጉት ሀገራት ተርታ ይመደባሉ። በኩባ የመጀመሪያ የህክምና እርዳታን ለማስፋፋት በተሰራው ስራ የዜጎቿ አማካኝ የመኖሪያ እድሜ ጣሪያ ከፍተኛ እንዲሆን አስችሎታል። በሀገሪቱ በደቂቃዎች ውስጥ የሰውን ህይወት ሊቀጥፉ የሚችሉ እንደ ትራፊክ አደጋ ያሉ ክስተቶች በበዙበት በአሁኑ ወቅት ይህችን የመጀመሪያ እርዳታ መስጫ ሳጥን በመጠቀምና የአጭር ጊዜ ስልጠና በመውሰድ ብቻ የሰውን ህይወት ማትረፍ ይቻላል። በኢትዮጵያ የመጀመሪያ የህክምና እርዳታን ለዜጎች ለማድረስ የተለያዩ ስራዎች እየተከናወኑ ይገኛሉ። በአሁኑ ሰዓት ወደ 500 የሚሆኑ ጤና ጣቢያዎችን በመጀመሪያ ደረጃ ቤዚክ ሌቭል 1 በሚባለው የኢመርጀንሲ አገልግሎት እንዲሰሩ እየተሰራ ይገኛል። አብዛኞቹ ስራቸውን የጀመሩ አሉ። በዚህ በቀጣይ 3 ወርም የሚጀምሩ ይኖራሉ። ሌላ የኢመርጀንሲ ኬሩን ለማጠናከር በተለይም ሌቭል 2 እና ሌቭል 3 ተርሻሪ የሚባለውንም ሁለተኛ ደረጃ የሚባለውንም ኢመርጀንሲ በስፋት ከክልሎችና ከዩኒቨርሲቲ ሆስፒታሎች ጋር በጋራ እየሰራን ነው። እንደዚሁም ደግሞ የጽኑ ህሙማን ህክምና የሚያስፈልጋል አደጋ ሲደርስ ለሱም ደግሞ በ20 የሚሆኑ ተቋሞቻችን የጽኑ ህሙማን ህክምና ICU የምንለውን እንዲስፋፋ እያደረግን ነው። እሱንም ቀጣይ ትኩረት ሰጠ የምንሰራበት ይሆናል ማለት ነው። በዓለም ላይ በየአመቱ በትራፊክ አደጋ በግምት እስከ 2 ሚሊዮን ሰዎች ህይወታቸው ሲያልፍ 50 ሚሊዮን የሚደርሱት ደግሞ ለአካል ጉዳት ይዳረጋሉ። ከነዚህ ውስጥ ከፍተኛ ቁጥር ያላቸው አፋጣኝ የመጀመሪያ እርዳታ ባለማግኘት ለጉዳት የሚዳረጉ ናቸው። በአዲስ አበባ ከተማ በጉለሌ ክፍለ ከተማ ሽሮ ሜዳ አካባቢ ልዩ ስሙ እንጦጦ አምባ አካባቢ 8 ሰዎችን አሳፍሮ ሲጓዝ በነበረ የሚኒባስ ታክሲ ተሽከርካሪ በደረሰ የትራፊክ አደጋ የ2 ሰዎች ህይወት አልፏል። በአደጋው 4 ሰዎች ቀላል የአካል ጉዳት የደረሰባቸው ሲሆን 2 ሰዎች ደግሞ ከባድ የአካል ጉዳት ደርሶባቸዋል። በአደጋው የተጎዱ ሰዎችን በቅዱስ ጴጥሮስ ሆስፒታል ህክምና እየተደረገላቸው ይገኛሉ። አደጋ በደረሰበት ሚኒባስ ውስጥ የነበረ ተጎጂ በሰዓቱ የነበረው ሁኔታ ለኢቲቪ ተናግረዋል። እኔ ልክ ወደ ቢሮ ለመሄድ 02 ላይ ታክሲ ተሳፈርኩኝ። ወደ ባንክ ቤቱ መዞሪያ ጋር ይቺ አጠገብ ያለችው ሴት ትምህርት ቤቱን የምታደርስበት እዛ መሰለኝ ወራጅ አለች። እዛም ታክሲው ዝም ብሎ ሄደ። እኔ እንደውም ህፃን ልጅ ይዛለች ወራጅ እያለች እኮ ነው ብዬ ጮሄ መናገር ጀመርኩ። ምንም ሊቆም አልቻለም። እንደውም ታክሲ ፈታነ። ከዛ በመሪ መታገል የጀመረ ይመስለኛል። መጎዛው ሲጀምር ይመስለኛል ያኔ ነው ያወቅ ነው። ወዲያው ውስጥ ያለ ነው ሰዎች ሁሉ ችግር እንደገጠመው ተነ አይዟችሁ ተረጋጉ። እኔ እንደውም
አጠገብ ያለችው ልጅን ያለች ስትጮ ተረጋጊ ተረጋጊ ይያልኩ እሷን ነበር እንተነምለው ቼፍቴ ልክስ ወርድ በደም የተበከለች በርቅጠኝነት እኔ ሞዲያው መሞቷን አረጋግጫለሁ። ዘገባው የባልደረባችን አዲስ ዓለም ተሾመ ነው። ወደ ዜና እናልፋለን። በገጠራማ የናይጄሪያ ክፍል የሚገኙ ነዋሪዎች ጥቅማቸውን የሚያስከብርላቸው እጩ ለመምረጥ መዘጋጀታቸውን ገለጹ። በናይጄሪያ ነገ ነው ፕሬዚዳንት ምርጫ የሚካሄደው። ዳንኤል ብዙአየሁ ተጨማሪ አለው። ሪክዚክ በናይጄሪያ ገጠራማ አካባቢ 7000 መራጮች የሚገኙባት በግብርና የምትተዳደር ትንሽ መንደር ናት። እነዚህ አርሶ አደሮች ለረጅም ጊዜ ማዳበሪያ ማግኘት አስቸጋሪ ሆኖባቸው ቆይቷል። ፕሬዚዳንት መሐሙዱ ቡሃሪ ለ1 ሚሊዮን የሀገሪቱ አርሶ አደሮች ብድር በማመቻቸት በዘመናዊ መንገድ እንዲያመርቱ ድጋፍ ለማድረግ ቃል ገብተው የነበረ በመሆኑ ተጠቃሚ የሆኑ አርሶ አደሮችም አሉ። በእነዚህ 4 ዓመታት መንግስት ጥሩ ነገር አድርጎልናል። በመንግስት ስራ ተደስተናል። ማዳበሪያ በቅናሽ ዋጋ እንድናገኝ ተደርጓል። ምርጥ ዘርም በአግባቡ እየቀረበልን ነው። ነገር ግን ሁሉም ሰው አይደለም ደስተኛ የሆነው። አቢጋኤል ዳንኤል የተባለችው የመንደሯ ነዋሪ ሁሉም ነገር ተወዷል ብላለች። እነዚህ 4 ዓመታት ለእኛ ቀላል አልነበሩም፣ ምክንያቱም ወደ ገበያ ስንሄድ ሁሉም ነገር ውድ ነው። ልጁ ከትምህርት ቤት የተባረረበት ወላጅም ባለው ሁኔታ ተማሯል። ወደ ገበያ አሁን ብትሄድ ሁሉም ነገር ውድ ነው። ለስራ የሚያስፈልጉን ቁሳቁሶች ውድ በመሆናቸው ሁሉም ነገር አስቸጋሪ ሆኖብናል። በርካታ የሆኑትን የናይጄሪያ ገጠራማ አካባቢ ነዋሪዎች ድምጽ ለማግኘት መንግስት የኑሮ ደረጃቸውን ለማሻሻል መስራት እንዳለበት የምርጫ ታዛቢ የሆኑት ኡካንዲ ኦዲ ገልጸዋል። አብላጫው ድምጽ ሰጪ በገጠር አካባቢዎች የሚገኝ ነው። ባለፉት 3 ዓመታት እንደተደረገው ይህን ህዝብ ተጠቃሚ ማድረግ ድምጽ ለማግኘት ያስችላል። የህዝብን ድምጽ በቀጣይነት ለማግኘትም ተፎካካሪዎች የህዝቡን የኑሮ ሁኔታ የሚያሻሽል እቅድ ማቅረብ ይጠበቅባቸዋል። የ2019ኙ የናይጄሪያ ምርጫ የህዝቡን ጥያቄዎች የሚመልስ መሆን አለመሆኑ ወደፊት የሚታይ መሆኑን ሲጂቴን ዘግቧል። ይህን የናይጄሪያ ምርጫን በተመለከተ ተጨማሪ መረጃዎችን ያጠናከረችው ሜሮን በረዳ እዚህ ልታስረዳን ቆማለች። ሜሮን በጣም አመሰግናለሁ። ሲህ ናይጄሪያ ምርጫ ጋር በተያያዘ ያሉት አጠቃላይ አህዛዊ መረጃዎች ምን ይመስላሉ የሚለው። እሺ እንግዲህ ወደ ምርጫው ከመሄዳችን በፊት ስለ ናይጄሪያ ትንሽ ምንላቸው ነገሮች ይኖሩናል። እንግዲህ ናይጄሪያ በአፍሪካ ትልቅ የህዝብ ብዛት አላት ተብላ ከምትጠቀስ ሀገር አንዷ ናት። እንግዲህ በሀገሪቱ 199 ሚሊዮን በላይ የሚሆኑ ዜጎች ናቸው የሚገኙት። በዚህም እንግዲህ ከ200 በላይ የሚሆኑ ብሔሮችና ብሔረሰቦች የሚኖሩባት ሀገርም ጭምር ናት። እንግዲህ ይህም ብቻ ሳይሆን ከ199 ሚሊዮን በላይ ዜጎቿ እንግዲህ 70% የሚሆኑት ዜጎች ወጣቶች ናቸው ማለት ነው። ናይጄሪያ እንግዲህ በአፍሪካ ግዙፍ ኢኮኖሚ አላቸው ከሚባሉ ሀገራት ተርታ የምትመደብ ሀገር ናት። 16% የሚሆነውን እንግዲህ 16ኛ ደረጃ የነዳጅ አምራች ሀገርም ጭምር ናት። 80% የሚሆነውን ገቢዋን የምታገኘው እንግዲህ ከዚሁ የነዳጅ ምርት ነው ማለት ነው። ሌላው እንግዲህ የሀገሪቱ ችግሮች ምንድናቸው ዋና ዋና ችግሮች የሚለውን ስናነሳ በአንደኛ ደረጃ የሚጠቀሰው ሙስና ነው። እንግዲህ ባለፉት ዓመታትም በቢሊዮን ዶላሮች የሚቆጠሩ ብሮች በሙስና ምክንያት ከሀገሪቱ ወጥተዋል። ሌላኛው የሽብር ጥቃት ነው። እንግዲህ በሀገሪቱ በዋነኝነት ቦኮ ሀራም የሚባለው የሽብር ቡድን በሀገሪቱ ላይ በርካታ ጊዜያት ላይ ጥቃት ሲያደርስ ይስተዋላል። በዚህም እንግዲህ ከ20 ሺህ የሚሆኑ ዜጎች በላይን ገሏል። ከ200 ሚሊዮን በላይ ዜጎችም ከቀያቸው እንዲፈናቀሉ አድርጓል ማለት ነው። ሌላው እንግዲህ የሀገሪቱ ዋነኛ ችግር ተብሎ የሚጠቀሰው ስራ አጥነት ነው። እንግዲህ በሀገሪቱ 23% የሚሆኑ ዜጎች ስራ የላቸውም። ከነዚህ መካከል ደግሞ አብዛኛዎቹ የሚሆኑት ወጣቶች ናቸው። ሌላኛው እንግዲህ ሀገሪቱ ምንም የግዙፍ ኢኮኖሚ ባለቤት ብትሆንም እንግዲህ በከፋ ድህነት ውስጥ የሚገኙ ዜጎችም ቁጥር በርካታ የሚባል ነው። 87 ሚሊዮን የሚሆኑ ዜጎቿ በከፋ ድህነት ውስጥ ነው የሚገኙት ማለት ነው። ስለ ሀገሪቱ ምርጫ ስንመጣ እንግዲህ ሀገሪቱ ከ1999 በኋላ እንደ አውሮፓውያን አቆጣጠር በሀገሪቱ የወታደራዊ መንግስት ካበቃ በኋላ እንግዲህ አሁን የምታደርገው ምርጫ ለስድስተኛ ጊዜ ነው ማለት ነው። ይህም ስድስተኛ ዙር ነው። በዚህም 70 እጩ ተወዳዳሪዎች የሚኖሩ ሲሆን እነዚህን ለመምረጥ እንግዲህ ከ80 ሚሊዮን በላይ የሚሆኑ ዜጎች ይሳተፋሉ ተብሎ ነው የሚጠበቀው። ከነዚህ መሀልም ከ51 ሚሊዮን በላይ ከ51% በላዮቹ ወጣቶች ናቸው ማለት ነው። ይህንን ምርጫ የሚመርጡት ቅድመ ግምት በዚህ ምርጫ ቅድመ ግምት ከተሰጣቸው ተወዳዳሪዎች መካከል እንግዲህ ሞሐመድ ኡብ
ቡሃሪ እና አቲካ አቡበከር ናቸው። ሙሐመድ ቡሃሪ ማለት እንግዲህ አሁን በስልጣን ላይ ያለው ፕሬዝዳንት ነው። ሙሐመድ ቡሃሪ በምርጫ ቅስቀሳ ወቅት እንደተናገረው ዳግም በዚህ ምርጫ ላይ የሚሳተፍ ከሆነ በሀገሪቱ ያለውን ኢኮኖሚ እንግዲህ እየተዳከመ ነው የመጣው፣ ይህንን የማነቃቃት ስራ ሙስና በሀገሪቱ እንዳይኖር ወይም ለማጥፋት እንደሚሰራና ሌላው ደግሞ ቦኮ ሀራምን የመዋጋት ስራ እንደሚሰራ ነው ያስታወቀው ማለት ነው። ሌላው የፒዲፒ የተቃዋሚ ፓርቲ የሆነው አቲኩ አቡበከር እንግዲህ ከተመረጠ ይሄ ሰውዬ ማለት በሀገሪቱ ግዙፍ ሀብት አላቸው ተብሎ ከሚገመቱ ሰዎች መካከል ነው። ከዚህም በፊት በምክትል ፕሬዚዳንትነት በሀገሪቱ ያገለገለ ሰውም ጭምር ነው እና ኢኮኖሚውን ያለኝን አቅም ተጠቅሜ እንግዲህ ኢኮኖሚውን የማነቃቃት ስራ እሰራለሁ ሲል የነበረ ሰው ነው። እነዚህ ሁለቱ ተፎካካሪዎችን ስንመለከት እንግዲህ ሙሉ ትኩረታቸውን ያደረጉት ኢኮኖሚው ላይ እና የሙሐመድ ቡሃሪን ስንመለከት ሙስናና የሽብርተኞችን የማጥፋት ስራ ላይ ነው። ቅድም ስንናገር እንደነበረው እንግዲህ በሀገሪቱ በርካታ ዜጎቹ የሀገሪቱ ዜጎች ወጣቶች ናቸው። ወጣቱን ከስራ አጥነት ለማላቀቅ ግን እምብዛም ያደረጉት በምርጫ ቅስቀሳቸው ወቅት የጠቀሷቸው ነገሮች የሉም። ታዲያ ይሄ የወጣቱን ምርጫውን እንግዲህ ወደ ሌላ ተፎካካሪ ፓርቲዎች ሊያሻገር ይችላል የሚል ግምት ሊሰጠው ይችላል። ከዚህ ባሻገር እንግዲህ ይህን ምርጫ የዘንድሮውን ምርጫ ለየት የሚያደርገው ምንድን ነው? እስካሁን ከነዚህ እጩዎች ውጪ ሌላ ቅድመ ግምት የተሰጠው ተፎካካሪ የለም። ከሁለቱ ውጪም ደግሞ ያሸንፋል፣ ከሁለቱ መካከልም የትኛው ያሸንፋል ተብሎ የተሰጠው ቅድመ ግምትም የለም። ከነገው ምርጫ በኋላ ነው እንግዲህ ማን ያሸንፋል የሚለው ውጤቱ የሚያሳየን ነው የሚሆነው። ይሄ ነው ለጊዜ ያለኝ መረጃ። አመሰግናለሁ ሜሮን። ተመልካቾች በዚሁ ጉዳይ ላይ በናይጄሪያ በነገው ዕለት አጠቃላይ ምርጫ ይካሄዳልና በዚህም ፕሬዚዳንት ምክትል እንደዚሁም ፕሬዚዳንቱና ምክትል ፕሬዚዳንቱ እንደዚሁም የምክር ቤት ምርጫም ይካሄዳል። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሰጠን የፖለቲካ ጉዳዮችን ተንታኝ የሆነው ባልደረባችን አስማማው አየነው ነው እዚህ ስቱዲዮ ይገኛል። አስማማው እንዴት ላል? እንደምን ላል? አንተ ደህና ይመስገን። እንግዲህ የአፍሪካ ምርጫ ቅድመ ምርጫው በጣም ሆታ የበዛበት ተፎካካሪዎቹ ለህዝቡ ተስፋ የሚሰጥበት ህዝቡም ተስፋ የሚያደርግበት ምርጫው ከተከናወነ በኋላ ድህረ ምርጫ በኋላ ደግሞ ብዙ ቀውሶች የሚነሱበት የሰው ህይወት የዜጎች ህይወት የሚጠፋበት ምርጫ ነው። ናይጄሪያ ትልቋ የኢኮኖሚ ግዙፍ ባለቤት የሆነችው ደግሞ ናይጄሪያ ነገ ምርጫ ታካሄዳለች እና የተመራጮቹ ስጋት ምንድን ነው? ቅድም ያየነው ነገር አለ፣ ምንም የተገመተ ነገር የለም። ስጋት ምን ሊሆን ይችላል? አሁን ምን መሰለ አንተና፣ አሁን አፍሪካ ውስጥ ትልቁ ችግር የሆነው ሲጀመር የአፍሪካ ውስጥ ዲሞክራሲ በራሱ የምዕራባውያን ሀገራት በተለይም አሜሪካ እንደ ትልቅ መስፈር ስታመጣ የነበረው ከ1980ዎቹ እንደ አውሮፓውያን አቆጣጠር ጀምሮ ነው። ስለዚህ አፍሪካውያን የዲሞክራሲ ልምምዳችን በራሱ በጣም አጭር ጊዜ ነው። ስለዚህ ዲሞክራሲ ልምምዳችን አጭር ጊዜ ከመሆኑ አንጻር ደግሞ በዚህ ውስጥ የሚፈጠሩ ስጋቶችን የመቋቋም አቅምም በጣም ዝቅተኛ ነው። በተመራጩም በኩል በመራጩም በኩል ቢሆን ሁለቱንም ተቋቁሞ የሚሄዱ ሁኔታዎች አሉ እና ብዙ ጊዜ አፍሪካ ውስጥ በምርጫዎች መምጣት ማለት በአፍሪካ ውስጥ የሆነ ግጭቶች መፈጠር ነው ወይም የሆኑ የሰዎችን ውድመትም ያደርሳል የሚል ስጋትን የሚያጭር ነው የሚሆነው እና አሁን ምዕራባውያን ሀገራት ወይም ትሌሎች በተለያየ የረዥም ዓመታት የዲሞክራሲ ልምምድ ባላቸው ሀገራት ምርጫ ሲመጣ ያው የመሪዎች መቀየር አለ፣ አዲስ ተስፋን ጭምር ይዞ ይመጣሉ። ሌላ ስጋት የለባቸውም። አፍሪካ ሲመጣ ግን ምርጫ ሲመጣ ከሚፈጠረው ደስታ ይልቅ ስጋቱ ያይላል። ስለዚህ ቅድም እንዳልከው የአፍሪካ ውስጥ አንዱ የምርጫ እስከ ልምምዳችን አልፎ በጣም ዲሞክራሲያዊ አህጉር እስከምትሆን ድረስ መኖሩ አይቀርም። በናይጄሪያም ተመሳሳይ ነው። አሁን የናይጄሪያን ጉዳይ ብንመለከት ከአፍሪካ ውስጥ እንዳለች ሁሉ የእሷም የስጋቶች ዋነኛ ምክንያት መሆኑ አይቀርም። በቅርብ ጊዜ እንኳን ባየናቸው ውስጥ የኬንያን ማየት እንችላለን። ካሜሮን በተካሄደው ዲሞክራቲክ ሪፐብሊክ ኮንጎ እስከ አሁን ቅርብ ጊዜ በጣም የጭንቀት ማዕከል ነበር። በተለይ በሁለቱ በአዲስ በተመረጡት የተቃዋሚ ፓርቲና በቀድሞ በነበሩት ፓርቲያቸው ወክለው ከጆሴፍ ካቢላ በኋላ የተረከቡት አካላት መካከል በተፈጠረ ሁኔታ ውስጥ አገሪቷ ስጋት ውስጥ ነበር የነበረችው። ኬንያ ላይ የአገሪቷ ከፍተኛ ፍርድ ቤት የወሰነው ውሳኔ ተከትሎ የተፈጠሩ ችግሮች ነበሩ የምናስታውስ ነው እና እነዚህ ለአብነት ማንሳት የምንችላቸው ናቸው ማለት እንችላለን። አንተ ከዚህ አንጻር ስንመለከት በናይጄሪያ ያለው ሁኔታ ናይጄሪያ ባለፉት በተለይ ከዛሬ 4 ዓመት በፊት 2015 ላይ ጉድላክ ጆናታን ስልጣናቸውን በፍቃድ እንትን መሸነፋቸውን አምነው ለወቅቱ ለተመረጡት ትልቅ የዲሞክራሲ ሙሐመድ ቡሃሪ እንኳን ደስ አለዎት ሲሉ አፍሪካ ውስጥ ትልቅ የታየ የዲሞክራሲያዊ ሽግግር ተምሳሌ ተደርጎ ተወስዷል። ስለዚህ ያንን የናይጄሪያ አሁን ባለው ምርጫ ይህን የዲሞክራሲ ሽግግር ታስቀጥላለች ወይስ አታስቀጥልም የሚለው እሱን አሁን አንድምቷ ምን ይሆናል? እሱን መሰረት አድርገን ስናየው ቅድም ሜሮንም ለማንሳት እንደሞከረችው በቪዲዮ ላይ እነዚህ አካላት ተወዳዳሪ የሆኑት አካላት ምን ያክል የህዝቡን ጉዳይ አጀንዳ አድርገውታል? አሁን በናይጄሪያ ትልቁን ጉዳይ ብንመለከተው አንደኛው የሙስና ጉዳይ ነው። አሁንም ናይጄሪያ ከ180 ሀገራት መካከል በቅርቡ በወጣ መረጃ 148ኛ ነች
በጣም ውስና ካለባት ሀገራችን ናት። በጣም ብዙ ገንዘብ ከሚሸጥባት ናት። ሁለተኛው ብንመለከት የስራ እድል ፈጠራ ስራ አጥነት 200 ሚሊዮን ዜጋ ያዘች ሀገር አብዛኞቹ ወጣቶች ሆኑባት ሀገር ውስጥ ከፍተኛ አጀንዳ መሆን አይቀርም። የቦኮ ሀራም ጉዳይ በሽብርተኞች ጉዳይም ትልቅ አጀንዳ ነው። ያን ደግሞ 700 ወጣት ይዛ ማለት ያው የ700 ወጣት አላ ስራ እድል ፈጠራ የቦኮ ሀራም ጉዳይም ልባት ማግኘት አልቻለም እስካሁን ድረስ። ስለዚህ ዋና ዋና የሚባሉ ችግሮች አሉባት ናይጄሪያ ማለት ነው። ከዚህ አንጻር ስንመለከት ሙሐመድ ቡሃሪ በኋላም የጤና እክል አጋጠማቸው እንጂ መጀመሪያ ለመመረጣቸውም ትልቁ አስተዋጽኦ ያበረከተው የቴሮሪዝም ጉዳይ ወይም ቦኮ ሀራም ልዋጋበታለሁ ያሉት መንገድ ነበረ። በኋላ በጤና ምክንያት በሚፈለገው ልክ ማሳካት ያልቻሉበት ነው። የስራ እድል ፈጠራውን ስንመለከት ግን አሁንም ሁለቶችም እያነሱት አይደለም። ቢዝነስ ማኑ አወከርም ቢሆኑ በስራ እድል ፈጠራ ላይ ቢሆንም የተሻለ ግምት ይሰጣቸዋል። ያው ከቢዝነሱ ጋር የተሻለ ልምድም ስላላቸው ጉዳዩን የሚያውቁታል ተብሎ ስለሚታሰቡ እንጂ እሳቸውም ትልቅ ትኩረት አይደለም። ስለዚህ ስራ እድል ፈጠራ አሁንም የማህበረሰቡ ስጋት ነው። በዚህ በኩል ያላቸውን አማራጭ ምን ያክል አቅርበዋል የሚለውን ማየት የምንችልበት ነው። ከዛ ባለፈ ግን ሌላውን እንደ ስጋ ልናነሳው የምንችለው በናይጄሪያ ውስጥ እንደዚህ ዲሞክራሲያዊ ሽግግር ተደርጎባትም ዜጎቿ በሞታቸው በምርጫ ግጭት ውስጥ መከሰቱ አይቀርም። አሁን 2015 ላይ ሰላማዊ ሽግግር ተደርጎ እንኳን ከ50 ምናምን በላይ ሰዎች ሞቶባታል በዚህ ምክንያት። ከዛ በፊት ደግሞ 80 የሚሆኑ ሰዎች ሞቷል ከዛ ቀደም በነበረው ምርጫ ላይ። ስለዚህ የአንዱም የስጋት ምንጭ ነው። ምክንያቱም በጣም በርካታ የኤትኒክሲቲ ያላት ሀገር ነች። ከዛም ባለፈም በጣም የተለያዩ ሃይማኖቶችም ያሏት ና በዋናነት ግን የእነዚህ ሁለቱም ተወዳዳሪዎች አሁን ሙሐመድ ቡሃሪም እንዲሁም የአቡበከርም የሰሜን አካባቢ ናቸው። የአንድ አካባቢ ስለሆነ ለግጭት የመፍጠር እድሉን ስጋቱ እንዲቀንስ ያደርጓል እንጂ አንዱ የስጋት ምንጭ ነው ማለት እንችላለን። ነገር ግን ያው የስራ እድሉ የሚመለከተው ጉዳይ ትልቅ ትኩረት መሰጠት አለበት የሚለውም አጀንዳ ነው። ነገ እንግዲህ ምርጫው ማን ያሸንፋል የሚለውን ከዛም ከተመረጡ በኋላ እንዴት ሰሩታል የሚለውን ደግሞ በቀጣይ የምናየው ይሆናል። ሁለቱም ደግሞ አሸናፊ ማን ይሆናል የሚለው ነገር ግምት አለመሰጠቱም ሌላ ታሪክ ሆኖ ነው የቀረበው እና ያው ከአጀንዳቸውም ማለታል ቀድሞ የወጣም አካል የለም ማለት እንችላለን። አመሰግናለሁ አስማማ። እኔም በጣም አመሰግናለሁ። ሀገራት ለሽብር የሚውል ገንዘብን የመቆጣጠርና በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ ማቅረብን መከላከል አለመቻላቸው አሳሳቢ መሆኑን የአውሮፓ ህብረት ገለጸ። ህብረቱ